በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ ዮሐንስ ራይ ትምህርት ተማሪዎች እንደምቆያችሁ የእግዚአብሔር ሰጣን አምላክ ስሙ ብሩክ እና ምስጉን ይሁን። እንግዲህ ትናንትና ስለ ጋለሞታይቱ ቅጣት ወይም ወደቅ እየተማረን ነበር። ስለ ጋለሞታይቱ ዓለም ገለጣ አድርጎልናል ዮሐንስ በራዩ። በወርቅ ያጌጠች በግንባሯ መስድብ ስም ያለ በቀይ ባብ ላይ ተቀመጠች እንደሆነች አይተን ነበር የቆምነው። ዛሬ ከቆምንበት እንቀጥላለን። ዮሐንስ ራይ ምዕራፍ 17 ቁጥር 7 ባዩዋትም ጊዜ እጅግ ታላቅ ድንቅ አደነኩ። መላኩም አለኝ የምትደነቅ ስለምንድነው? ሄቲቱን ምስጢርና የሚሸከማትን ሰባት ራሶችና 10 ቀንዶች አሉትን ያወረው ምስጢር እኔ እነግርሃለሁ አለኝ። ያው ዮሐንስ የሚያየው እንዲገረም ብቻ ሳይሆን እንዲያውቅ ነው። እኛም የምንማረው እንድንገረም ብቻ ሳይሆን እንድናውቅ ነው። እግዚአብሔር መንፈስ ቅዱስ ያሳየን ያብራልን። እቺ ሴት ዓለም ናት። በዓለም ላይ ያለው ስርዓት እጅግ አስደናቂ ነው። ዓለም ላይ ያለው ስልጣኔ፣ ዓለም ላይ ያለው የኢኮኖሚ ስርዓት፣ የመረጃ ስርዓት፣ የመገናኛ ወይም ደግሞ ሶሻል ሚዲያው ስርዓት፣ በአጠቃላይ ዓለም ላይ ያለው የስልጣኔው ስርዓት አስገራሚ ነው። እና ብዙ ጊዜ ሰዎች ዓለምን የሚወዱት በዓለም በመደነቅ ነው። አይኖቻቸው ፊት የሚያስደንቁ ነገሮች አላት አለ። ዮሐንስ በባቢሎን ግን እንደዚህ መሆን በጣም ተገርመዋል። ባቢሎን ያየበት ምልከታ በጣም ነው ያስገረመው። ለምን ትገረማለህ አለ። መላኩም አለኝ የምትደነቅበት ስለምንድነው? ሴቲቱ ምስጢር የሚሸከማትን ራስ ሰባት ራሶችና 10 ቀንዶች አሉትን ያወረው ምስጢር ደግሞ እነግርሃለሁ። ልክ እንደዚሁ ነው። አሁን እኛ የሚያስደንቀን ይሄ ስልጣኔው ዓለም አጠቃላይ ማን እንደተሸከማት ማን እንደሚሰራባት ግን ማወቅ ይገባናል። ከሚያስደንቀው ነገር ጀርባ ከወርቁ ካጌጡ ህንፃዎች፣ ሰማይ ጠቀስ ፎቆች እና ከአማሩ አስፋልቶች፣ ከአዳዲስ መኪኖች ጀርባ ማን ነው ያለው? ምን አይነት ስርዓት ነው ያለው? ይህንን በደንብ ማወቅ ያስፈልጋል። እንግዲህ መላኩ የተሸከሟትን ሰባት ራሶችና 10 ቀንዶች ሊያብራራለት ነው። ያየኸው አውሬ አስቀድሞ ነበር፣ አሁንም የለም፣ ከጥልቁ የሚወጣ ዘንድ አለው፣ ወደ ጥልቁም ይሄዳል። አውሬ ነው ያየው። የተሸከማት አውሬ አስቀድሞ ነበር፣ አሁን የለም፣ ወደፊት ይኖራል፣ ወደ ጥልቁም ይወርዳል። እንግዲህ ይሄ ያለና የነበረ ከሚለው ከኢየሱስ ክርስቶስ ስም ጋር ለመመሳሰል ሰይጣን የሚያደርገው ጥረት ነው። አስቀድሞ አዳምን በማሳት ነበር፣ በኋላ በኢየሱስ ክርስቶስ መስቀልና ትንሣኤ ተሸንፎ ወድቋል። እንደገና ኃይል አንሰራርቶ ሊዋጋ ይመጣል፣ በክርስቶስ ፍርድ ወደ ጥልቁ ይወርዳል። ይሄ ማለት ነው አስቀድሞ ነበር፣ አሁን የለም፣ ከጥልቁ የሚወጣ ዘንድ አለ፣ ወደ ጥፋት ይሄዳል፣ ወደ ጥፋትም ይሄዳል። ስሞቻቸውም ከዓለም ፍጥረት ጀምሮ በሕይወት መጽሐፍ ያልተጻፉ በምድር የሚኖር ያወሬ አስቀድሞ እንደነበረ አሁንም እንደሌለ ነገር ግን እንዳለ ሲያዩ ይደነቃሉ። ተሸነፈ የተባለው ወደቀ የተባለው የሞት መውጊያ መኖሩ ያስገርማቸዋል። ስሞቻቸው በሕይወት መጽሐፍ ያልተጻፈ እና የታለ የክርስቲያኖች አምላክ የታለ የክርስቲያኖች ኢየሱስ ድል አድርገ የተባለው ኢየሱስ የታል? ሰይጣን ይኸው መጣ ነገሰ ብለው ያደንቁታል። ስሞቻቸው በሕይወት መጽሐፍ ያልተጻፉት ናቸው። እነዚህ ስሞቻችን በሕይወት መጽሐፍ እንዲጻፍ በኢየሱስ ክርስቶስ ማመን ያስፈልጋል። እነዚህ ሰዎች ግን ተሳልቀዋል። ገደለ ተባለ፣ መስቀል ላይ ሞተ ተባለ፣ ድል አደረገ ተባለ፣ ይሄው ድል የሆነው ተነስቶ መጣ ብለው ይደነቃሉ። ጥበብ ያለው አእምሮ በዚህ ነው። እንግዲህ ማስተዋል አለብን ነው ይሄ የእግዚአብሔርን ቃል የመጽሐፍ ቅዱስን ሀሳብ በመረዳት ራሳችን ትውልዳችን ልናዘጋጅ ይገባል። ምክንያቱም ሰዎች እንዲህ የሚደነቁት ስለማያውቁ ነው። የሚሰሩትን አያውቁም ሰዎች እና ያጠፋሉ፣ ይክዳሉ። አሁን በአውሮፓ ወንጌል የሚሰብክ የለም፣ በሰለጠነ ዓለም ወንጌል የሚሰብክ የለም፣ ጊዜም የለም፣ ፍላጎትም የለም። እንግዲህ እንደዚያ ሰዎች ይሄ ከጥልቁ የሚመጣ አውሬ ሲመጣ ሊደነቁ ሊገረሙ ይችላሉ። በምትሃት በታላላቅ ኃይል ነው የሚሰራው፣ በጣም በጥበብ ነው የሚሰራው። በዚህ ምክንያት ይደነቃሉ።
ሰባት ራሶች ሴቲቱ የተቀመጠችባቸው ሰባት ተራራዎች ናቸው። ሰባትም ነገስታት ናቸው። ሰባት ተራራዎች የተባለው የሮም ከተማ የተሰራበት ኮረብታ ነው። እንደ የሮም መንግስት ነው ማለት ነው ሐሳቡ። ግን እንደ ሮም መንግስት ነው አንጻራዊ ትርጉም ነው። እንደ ሮም አይነት መንግስት መሆኑን ለማሳየት ነው። ደግሞ ሰባት ነገስታት ናቸው። አምስት ወድቀዋል፣ አንዱ አለ፣ የቀረው ገና አልመጣ። እንግዲህ እነዚህ ሰባት ነገስታት ናቸው። አምስቱ ወይሉም ትናንት ነበሩ፣ ግን አሁን ወርደዋል፣ ከስፍራቸው ለቀዋል። አንደኛው አለ፣ ይመጣል። እንግዲህ ኤጲሎጢስ ዘሮም የተባለ አባት እነዚህን ሲተረጉም አንደኛው የከለዳውያን መንግስት ነው ናቡከደነጾር፣ ሁለተኛው የሜዶንያውያን መንግስት ነው ቂሮስ፣ ሶስተኛው የፋርሳውያን ወይም ኢራናውያን መንግስት ነው ዳሪዮስ ነው፣ አራተኛ የግሪክ መንግስት እስክንድር ነው። አራቱ ከእስክንድር በኋላ ተካፍለው የተነሱ ነገስታት ናቸው። አምስተኛው ማለት ነው። ስድስተኛው የሮም መንግስት አሁን ዮሐንስ ራይ ባየበት ጊዜ አሁን አለ የተባለው መንግስት ነው። ሰባተኛው የሐሰተኛው ክርስቶስ ወይም የሐሰተኛው ሐሳዊ መሲህ መንግስት ነው ማለት ነው። እንግዲህ እነዚህ ሰባቱ ራሶች የተባሉት ናቸው። የነበረውና የሌለው አውሬ ራሱ ደግሞ ስምንተኛው ነው። በሐሰተኛው መሲህ ላይ አድሮ ይሰራል። ደግሞ ራሱ ስምንተኛ ሆኖ እዚህ ጋር ተገልጧል። እንግዲህ ከሰባቱ አንዱ መሆኑንም ጭምር ነው የሚገልጸው። ምንድን ነው የዚህ ተልኮ? የዚህ አውሬ ተልኮ ጋለሞታይቱ ተሸክሞ ወደ ጥፋት ነው የሚሄደው። አውሬው ተኩላው ሊሰርቅ ሊያጠፋ ይመጣል እንዳለ ጌታ ምንደኛ እረኛ። ምንደኛ እረኛ ነው ነገስታትን የሚያስተባብር ዓለምን በአንድ ስርዓት እየመራ የዓለምን ህዝብ ወደ ጥፋት የሚወስድ ክፉ ነው። ከጥልቅ ወጥቶ ወደ ጥልቅ የሚሄድና ወደ ጥልቅ ይዞ የሚገባ ልክ እንደ ባቡርና እንደ ፉርጎ ማለት ነው። ወደ ጥፋት ይሄዳል። ቅዱሳንን ይገላል፣ ክርስቶስን ይሰድባል፣ ሰማይን ይሰድባል፣ ቤተክርስቲያንን ያፈርሳል፣ ሐሰተኛ ቤተክርስቲያን ይመሰርታል። ጋለሞታይቱ ሐሰተኛ ቤተክርስቲያንም ጭምር እንደሆነ ትናንት አይተናል። በኋላ ራሷን ያፈርሳታል እናየዋለን። ዝገበለ ያያቸው አስሩ ቀንዶችና አስሩ ቀንዶች ገና መንግስትን ያልተቀበሉ አስር ነገስታት ናቸው። ዳሩ ግን ከአውሬው ጋር ለአንድ ሰዓት እንደ ነገስታት ስልጣን ይቀበላሉ። እነዚህም አንድ ሀሳብ አላቸው። እንግዲህ በጣም የሚያስገርም አስተሳሰብ ነው። እነዚህ አስሩ ቀንዶች ወደፊት ይነሳሉ የተባሉ የሚገመቱ አስሩ የዓለም መንግስታት ናቸው። ሀያላኑ እነ ቻይናን እነ አውሮፓን አሜሪካን ጨምሮ ወደፊት የሚመሰረት አዲስ አንድ ወጥ የሆነ ሉዓላዊ መንግስት ስርዓት እንዳላቸው ያሳያል። ጊዜያቸው አጭር ነው። አንድ ሰዓት የሚለው አጭር ጊዜ ለማለት ነው። እድሜያቸው ዘመናቸው አጭር ነው። ነገር ግን አንድ ሀሳብ አላቸው ማለት ግሎባላይዜሽን የሚባለው አስተሳሰብ ማለት ነው። አንድ ወደ አንድ ሉዓላዊነት፣ ወደ አንድ ዓለም፣ ወደ አንድ መንደር መምጣት፣ ወደዛ ይመጣሉ። በአንድ ስርዓት፣ በአንድ አይነት ቋንቋ፣ በአንድ አይነት የመንግስት ስርዓት ይዋቀራሉ። እንግዲህ በዚህ ጊዜ አውሬው እነዚህ ላይ ለመስራት በጣም የሚመቸው ይሆናል ማለት ነው። እነዚህም ነገስታት አንድ ሀሳብ አላቸው፣ ኃይላቸውን ስልጣናቸውን ለአውሬው ይሰጣሉ። ከዛ ስልጣናቸውን ኃይላቸውን ለአውሬው በአውሬው ምክር በጥልቁ መልአክ ምክር ነው የሚነግሱት። ራሱ የነገስታቱ መሪዎች ሹማምንቶቹ የሚመረጡት በምርጫም ቢሆን በኃይልም ቢሆን ግን ከአውሬው ከጥልቁ መልአክ ጋር ነው የሚሰሩት። እነዚህ በጉን ይወጋሉ። በጉም የጌቶች ጌታ ነውና የነገስታት ንጉስ ስለሆነ እነርሱን ድል ይነሳል። በጉን ይወጉታል፣ ኢየሱስን ይወጉታል። መቼም ኢየሱስን ይወጉታል ማለት አግኝቶ ይወጉታል ማለት ግን አይደለም። ግን የእሱ የሆኑትን በመዋጋት ነው የሚበረቱት። የኢየሱስ ክርስቶስን ስምና ኃይል የተሸከሙትን አገልጋዮች፣ የተሸከመችን ቤተክርስቲያን፣ የተሸከመውን ስርዓት አጠቃላይ ይዋጋሉ። አሁን በዓለም ላይ እንደምናየው ማለት ነው። በዓለም ላይ በከፍተኛ ሁኔታ ጥቃት የሚፈጸምበት የኢየሱስ ክርስቶስ ስም ነው። ከሁሉም አቅጣጫ ወደፊት እየበረታ በነገስታት በመንግስታት ዘንድ ሳይቀር ሃይማኖት መብት እንደሌለው እምነት መብት እንደሌለው ሲቆጠር ድረስ በክርስቶስ ማመን ከምድር እንዲወገድ ይሰራሉ ማለት ነው። ነገር ግን ኢየሱስ ክርስቶስ የጌቶች ጌታ ስለሆነ የንጉሶች ንጉስ ድል ይነሳቸዋል። በግ ነው ግን ወጊ ነው፣ ይወጋቸዋል። ቀንድ ያለው በግ ነው። በትትና ታርዷል። አሁን ግን በትትና ደግሞ አይወጋላቸው።
ለኃጢአተኞች ቤዛ የሆነ በግ ነው ደሙ ቀንድ ያለው ባለ ስልጣን ነው። ስለዚህ የጌቶች ጌታ የንጉሶች ንጉስ ስለሆነ እነዚህ ነገስታት ሁሉ ያሸንፋቸዋል፣ ድል ይነሳቸዋል። ከነሱ ጋር ያሉ የተጠሩና የተመረጡ የታመኑ ደግሞ ድል ይነሳሉ። ከእሱ ጋር አይቆሙ ኤክሌሻ ወይ የተጠሩ የተመረጡ ቤተክርስቲያን፣ እውነተኛ ቤተክርስቲያን፣ መንፈሳዊ ቤተክርስቲያን ድል ትነሳዋለች። አውሬው በጸሎቷ በእምነቷ በክርስቶስ ደም ትዋጋዋለች። በዚህ ምክንያት አውሬው ይሸነፋል። እንግዲህ አውሬው የሚሸነፈው በኢየሱስ አሸናፊነት ነው። ለዚህ ነው ስንጸልይ አሸናፊው እግዚአብሔር ናት ሰላምታ ላንቺ ይገባሻል እያልን እመቤታችን እናመሰግናለን። ልጁ አሸናፊ ነው። የድላ የድል ጌታ ነው። የብርታት ጌታ፣ የስልጣን ጌታ ነው። ማንም ሊመስለው አይችልም። እሱን የሚመስል ማንም የለም ከአማልክት ሁሉ። እንግዲህ በአጠቃላይ ዮሐንስ ራእይ ክፍል የኛው ክፍል እዚህ ላይ ይቆማል። የሚቀጥለው ደግሞ የጋለሞታይቱን ውድቀት እናያለን። ጸጋው ይደግፈን፣ የእግዚአብሔር ቸርነት ይነሳችን፣ ቤታችን በረከት ይበላ፣ ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።